ጠቅላይ ሚኒስትር አብይ አህመድ የአሜሪካውን ቁልፍ ሰው ከወሩ በኋላ አንድ አደገኛ ዜና ተሰማ አሜሪካ በሰሜን ኢትዮጵያው ጦርነት ለተፈጸሙ የሰባዊ መብት ሰቶች ምርመራ የሚውል 2 ሚሊዮን ዶላር በጀት መመደቧን የተገለጸው ዛሬ ጠቅላይ ሚኒስትር አብይ አህመድን በፍቅር የቀረበችው አሜሪካ ከጎን አደገኛ መታረጃ እየሳለች መሆኑን የተሰማው ዜናችን በስፋት ይዞታል በወለጋ ያለውን ችግር በእርቅ ለመፍታት አመራሮች ፈቃደኛ አልሆኑም ተባለ ግብር ሆነ ግብር ሰብሳብ የለም የሚል አስደንጋጭ ነገር የተሰማበትን ጉዳይ በዜናችን ተካቷል በሌላ ዜና በአስተዳደራዊ ድክመትና በንግግር ለከት ማጣት አገር የከፋ ቀውስ ውስጥ የገባች ነው ሲሉ ሶስት የፖለቲካ ድርጅቶች ገለጹ ትላንት ካህን በጥፊ ሲመቱ ህጻናትና ሴቶችን ሲያዋክቡና በማንነታቸው ሲያሸማቅቁ ሲሰውሩ ሲገድሉና ሲዘርፉ ለኖሩ ኃይሎች ሽፋን የሚሰጥና ጥብቅና የመቆም አካል አድርገን እንወስደዋለን ሲሉ ነው የከንቲባ ወይዘሮ አዳነቻ ቤን ንግግር ፓርቲዎቹ ኮንነውት ብቅ አሉትም የከንቲባ ወይዘሮ አዳነች ንግግር በሌላው ዓለም ቢሆን ይህንን አይነት የፍጅት ቅስቀሳ ንግግር ያደረጉ እርምጃ ይወሰድባቸው ነበር ሲሉ ብቅ ያሉበትን ዜናችን በስፋት ይዞታል የፖለቲካ ፓርቲዎች ጠቅላላ ጉባኤውን ያስተጓጎሉ የህግ አስፈጻሚ አካላት ላይ ክስ እንዲመሠረት ምርጫ ቦርድ ጠየቀ በውጭ ዜና ሀያላኑ አሜሪካና ሩሲያ ጥቁር ባህር ላይ ለሞት ሽረት ተናንቁ ፑቲን ሰላዮችን ያስናቀ ሰላይ መሆኑ የታየበት ጥቃት በአሜሪካ ጦር ላይ ተፈጸመ ተብሏል ሁለት የሩሲያ ተዋጊ ድርጅቶች የአሜሪካን ሰላይ ድሮን መጥተው ከመጣላቸው ከሰዓታት በፊት ቪላድሚር ፑቲን ድንገት የአየር ኃይል ተቋም ተገኝተው እንደነበር ተሰምቶ ነው ሰላዮችን የአስናቀ ጥቃት የሚል ስያሜ ተሰጠው ይህን ጨምሮ ለዕለቱ የያዝናቸውን ዜናዎች በዝርዝር ይሆናል። አብራችሁን ሁኖ መልካም ቆይታ በአስተዳደራዊ ድክመትና በንግግር ለከት ማጣት ሀገር የከፋ ቀውስ ውስጥ የገባች ነው ሲሉ ሶስት የፖለቲካ ድርጅቶች ገለጹ ፓርቲዎቹ በወቅቱ ጉዳይ ላይ የጋራ መግለጫ ወጥተዋል እናት ፓርቲ ይህ ኢህአፓ ፓርቲዎች በጋራ በወጡት መግለጫቸው ላይ ከቦታ ቦታ የመንቀሳቀስ አልፎን በመረጡት ቦታ የመኖር መብት በህገ መንግስቱ ለዜጎች የተሰጣቸው መብት እንጂ አንዳንድ ባለስልጣናት ደስ ሲላቸው የሚቸሩት ካልፈለጉ ደግሞ የሚነፍጉት አይደለም ሲሉ ነው በመግለጫቸው ማቋቋማቸው ያሳወቁትም ከአማራ ክልል ወደ አዲስ አበባ በሚጓዙ መንገደኞች ላይ እናቶችን ጨምሮ በተለያዩ ጊዜያት ሰበብ እየተፈለገ ሲፈጸም የነበረው ማዋከብ እንግልትና ማጉላላት ከነገ ዛሬ መሻሻል ይታይበታል ተብሎ ተስፋ ሲደረግ ይባስ ብሎ ከአንዳንድ ክልሎች ወደ አዲስ አበባ የሚደረገው ከፍተኛ ፍልሰት መንግስትን በመጣል ባይል ስልጣን ለመቆጣጠር ያለመ ነው በሚል የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አበቤ በትላንትና ውለት ለምክር ቤቱ በ ባቀረቡት ሪፖርት ላይ የገለጹበት መንገድ ያለፈውን ስህተት ከማረም ይልቅም የዜጎችን ከቦታ ቦታ የመንቀሳቀስ መብት የሚነፍግ በከፍተኛ ሴራና ፍረጃ ለበለጠ የዘርፍ እጅት የሚያመቻች ና ዜጎችን የማሸማቀቅ አካል ነው ሲሉ ነው ፓርቲዎቹ የገለጹትም መግለጫው አክሎን በሌላ በኩል ትላንት ካህናትን በጥፊ ሲመቱ ህጻናትና ሴቶችን ሲያዋክቡና በማንነታቸው ሲያሸማቅቁ ሲሰውሩ ሲገድሉና ሲዘርፉ ለኖሩ ኃይሎች ሽፋን የመስጠትና ጥብቅና መቆም አካል አድርገን እንወስደዋለን ሲሉ መግለጫውን ተችተውታል የክሩን ጫፍ ከተከተል ነው ደግሞ እኩይ ድርጊቱ በኦሮሚያ ብልጽግና በንግግርም በተግባርም በተጠና ና በሆነ ሁኔታ እንዲፈጸም አብይ ማረጋገጫ በቀጣይ ምሰቆቃ ና ማዋከቡ ቢብስ እንጂ እንደማይረግብ ለማሳያን ያለው የፓርቲዎቹ መግለጫ ከቅርብ ጊዜያት ወዲህ አዲስ አበባ እንዳይገቡ የሚከለከሉ ዜጎቻችን ጉዳይ የሌላ ሀገር ድንበር አቋርጠው በህገወጥ መንገድ ለመግባት የሚሞክሩ መንገደኞች እንጂ ከሀገራቸው አንደኛው ክፍል አባቶቻቸው ዳቀኑላቸው ዋና ከተማቸው የሚደረግ ህጋዊ እንቅስቃሴ አይመስልም ሲሉ ነው በመግለጫቸው ላይ የሚደረገውን ገደብ የተቹትም የአዲስ አበባ ከተማ አስተዳደር ከአለም በዲፕሎማቲክ ከተማነት በመጀመሪያዎቹ ረድፍ የምትጠቀሰውን በሰላሙ የሚቀናባትን ከተማ በምዝብርና ና ወረራ እንድትጠቀስ ነዋሪዎቿን በኑሮ ወድነት የምትጠብስ ሌብነትን ህጋዊ ሆኖ እግራወቱ የሚሄድባት የአፍሪካና ና የመላ ጥቁር ህዝብ ድልና ኩራት የሆነው አድዋ በባለቤቱ ህዝብ የማይከበርባት ጤፍ ብርቆ ሲሚንቶ ብርቆ ስኳር ብርቁ የምስኪኑ ጎጆ በዘር የምታፈርስ ወደ ማድረግ አዘግጥ ማምራቱ ሳያንስ የንግግር ለከት ማጣቱና ለጽንፈኛ ኃይሎች የተጻፍን እስክሪብት በመንግስት መዋቅር በተከበረው ምክር ቤት ፊት አምጥቶ ማንበብ እጅጉን ያስቆጣል ብለዋል ፓርቲዎች በወጡት መግለጫ ላይ በሌሎ አለም ቢሆን እንዲ ያሉ እጅግ መርዘኛና ፍጅት ቀስቃሽ ንግግሮችና ተናጋሪ ተጋቢዎቹ ተገቢውን እርምት በቶሎ በተሰጣቸው ነበር ብለዋል በእኛ ሀገር ሁኔታ ህጋዊነት ሳይሆን ህገወጥነት የኛ ሳይሆን ለእኔ ብቻ አባዮች ተጠያቂነት ሳይሆን ተረኝነት የሰፈነበት በመሆኑ ለዚህ አልታደልንምና የኢትዮጵያ ህዝብ በአንድነት ህግና ስርዓት ሰፍኖ አጥፊዎቹ በፍት አደባባይ እንዲቀርቡ የበኩሉ እንዲወጣ እንዲላሉ ከፋፋይ ንግግሮችም ጆሮ ባለመስጠት አንድነቱን እንዲያጸና ጥሪያችንን እናቀርባለን ሲሉ ፓርቲዎቹ መግለጫቸውን ቋጭተዋል በወለጊ ያለውን ችግር በርቅ ለመፍታት አመራሮች ፈቃደኛ አልሆኑም ተባለ በኦሮሚያ ክልል በወለጊ የተለያዩ አካባቢዎች ለረዥም ጊዜ የቆየውን የጸጥታ ችግር በርቅ ለመፍታት የመንግስት አመራሮች ፈቃደኛ አይደሉም ሲሉ ነዋሪዎች ለአዲስ ማለዳ ገለጹ ለአብነትም በአንጉር ጉተን ከተማ ና በዙሪያ የሚኖሩ ማህበረሰብ ችግሩን በሀገር ሽማግሌዎች በርቅ መፍታት ጥረት ቢያደርጎም የአካባቢ አመራሮች ለዚህ ተባባሪ ባለመሆናቸው ሊሳካ አልቻለም ተብሏል ይህን ተከትሎም ከምስራቅ ወለጋ አንጉርጉተን ከተማ በማንነታቸው የተነሳ ለጥቃት ተጋላጭ የሆኑ የማህበረሰብ ክፍሎች ደህንነታቸው በመስጋትም ወደ ገጠር ቀበሌዎች መጥተው እንደሚኖሩ ተናግረዋል ለአዲስ ማለዳ ቃላቸውን የሰጡ ማኞች ማህበረሰቡ የተፈጠሩ ችግሮችን በርቅ በመፍታት እንደ በፊቱ በመልካም ጉርብትናና በሰላም መኖር ይፈልጋል ነገር ግን የአመራሩ ፈቃደኛ ለመሆን ሁሌም ሰዎች እንዲፈናቀሉና እንዲገደሉ ምክንያቱ አልን ያሉትም በአንጉርጉተን ከተማ ዚህ በፊት ማንነት ተኮር ግጭቶች እንዲባባሱ ግፊት አድርጓል የተባሉ አመራሮች በአካባቢ ተቋቋሞ የኮማንድ ፖስት ግብራ ኃይል በደረሰው ጥቁማ መሰረት ከኃላፊነታቸው እንዲነሱ ቢያደርግም የተተኩት ምስር የሰደደ የማንነት ጥላቻ ስላለባቸው በተፈለገው ልክ ለውጥ ሊመጣ አልቻለም ሲሉ ነዋሪዎቹ ተናግረዋል እንዲሁም ወቅታዊ ችግሩን ተገን በማድረግ በስርቆትና ዝርፊያ የተሰማሩ አካላት መኖራቸውን እርቅ እንዳይፈጠር ሌላኛውን ቅፋት መሆኑን ተናግረዋል ተገኝተዋል በምስራቅ ወለጋ በተለይም በጊዳ አያና ወረዳ ና አጎራባሽ በሆኖ እንደ ሆሮ ጉድሎ አካባቢዎች ማህበረሰብን ከመንግስት ጋር የሚያገናኝ ምንም አይነት መዋቅር አለመኖሩ ተጠቅሷል ግብር የሚገብርም የሚያስገብርም አካል የለም ያሉት ነዋሪዎቹ በየመንገዱ ሰዎች ይገደላሉ ይዘረፋሉ ህግ የሚባል ነገር የለም ተብሏል ወለጋ ሰማይ ስር እንደ ጊዜያዊ መፍትሄ አርሶ አደር ወደ ገጠር ወጣ ብሎ ራሱን ለመጠበቅ ጥረት እያደረገ ያለው ይህ ግን ዘላቂ መፍትሄ ባለመሆኑ መንግስት የዜጎቹን ሰላም የማስጠበቅና ሀገራዊ ደህንነት የማስፈን ትልቅ ኃላፊነቱን ሊወጣ ይገባል ሲሉም ጠይቀዋል አሜሪካ በሰሜን ኢትዮጵያ ጦርነት ለተፈጸሙ የሰብዊ መብት ሰቶች ምርመራ የሚውል 2 ሚሊዮን ዶላር መበጀቷ ተገለጸ የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ሚኒስትር አንቶኒ ብሊንከን ወደ ኢትዮጵያ በመጡበት ዕለት የሁለቱ ሀገራት ግንኙነቱ ዋሽንግተንን ለአዲስ አበባ የምታደርገውን ድጋፍ አስመልክቶ ዘለግ ያለ ማብራሪያ በይፋ ገጽ ላይ አስነብቧል ከነዚህ ውስጥ እንደ ዋሽንግተን ፖስት ዘገባ ከሆነ ከነዚህ ውስጥ አንደኛው ለሰባዊ መብት ሰቶች ምርመራ የሚውል ከፍተኛ ገንዘብ መመደቧዋን የሚገልጽበት ይገኛል ዩናይትድ ስቴትስ አሜሪካ በኢትዮጵያ ለተፈጸመው የሰብዊ መብት ሰቶች ምርመራ የሚውል ሁለት ሚሊዮን ዶላር ገደማ መበጀቷን አመላክታለች የአሜሪካ የውጭ ጉዳይ ሚኒስቴር ባወጣው መግለጫው አሜሪካ ለኢትዮጵያ ከፍተኛ እርዳታ ከሚያደርጉ ሀገራት ቀዳሚዋ መሆኗን ገልጾ ከ2020 ጀምሮ በሰሜኑ የሀገሪቱ ክፍል በጦርነት ለደረሰው ጉዳት ድርቅ ለተከሰተባቸው አካባቢዎች የሚውል የ3.16 ቢሊዮን ዶላር የሰብዊ ድጋፍ ማድረጉን አውስቷል ሰብዊ እርዳታዎቹ በዩናይትድ ስቴትስ ዓለም አቀፍ የልማት ኤጀንሲ ዩስአይዲ በኩል የተሰጡ መሆናቸውን አመላክቷል የአሜሪካ ዲሞክራሲና የሰብዊ መብቶች ቢሮ በአሁኑ ወቅት ላይ 665 ሚሊዮን ዶላር በኢትዮጵያ ዲሞክራሲ ለማስፈን ለሰባይ መብቶች መከበር ድጋፍ ማድረጉን ውጭ ጉዳይ መስሪያ ቤቱ ገልጿል። በተጨማሪም ቢሮ በኢትዮጵያ ውስጥ በሁሉም የጦርነት ተሳታፊ ወገኖች ላይ ለተፈጸሙ መብት ሰቶች የገለልተኛ ምርመራ የሚውል 1.975 ሚሊዮን ዶላር ድጋፍ እንደምታደርግ ነው የተመለከተው። ምንም እንኳን አሜሪካ ይህን ያክል ገንዘብ በጀት ብትይዝለትም ለኢትዮጵያ መንግስት ይሁን ዓለም ለዓለም አቀፉ የሰባይ ባለሙያዎች ኮሚሽን ይሁን አልተገለጸም። ነገር ግን ላይ የኢትዮጵያ መንግስት የተጀመረው ምርመራ እንዲቆም በሚል ከፍተኛ ዘመቻ አድርጓል ነገር ግን ዘመቻዎቹ አልተሳኩም ነው የተባለው የፖለቲካ ፓርቲዎች ጠቅላላ ጉባኤን ያስተጓጉሉ የህግ አስፈጻሚ አካላት ላይ ከስ እንዲመሰረት ሲል ምርጫ ቦርድ ጠየቀ የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ጠቅላላ ጉባኤን ያሰናከሉ የህግ አስፈጻሚ አካላት ላይ ፍትህ ሚኒስቴር ክስ እንዲመሰርት ጠይቋል በመንግስት መስሪያ ቤቶች ስር የሚተዳደሩ ስብሰባ ቦታዎች ና አዳራሾች ለፖለቲካ ፓርቲዎች ጠቅላላ ጉባኤ ክፍት እንዲሆኑም ውሳኔ አሳልፏል ቦርዱ ይህን ያስታወቀው ከፖለቲካ ፓርቲዎች ጠቅላላ ጉባኤ ጋር በተያዘ ከሰሞኑ ያጋጠመ መስተጓጎሎችን በተመለከተ ዛሬ ረቡ መጋቢ 6 ቀን 2015 ዓ ም በአዲስ አበባው ሃይሌ ግራንድ ሆቴል በሰጠው መግለጫ ነው በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት የፖለቲካ ፓርቲዎች ጠቅላላ ጉባኤዎችን ቢያንስ በሶስት ዓመት አንድ ጊዜ ማካሄድ አለባቸው ይላል የፖለቲካ ፓርቲዎቹ ግዴታቸውን ለማስፈጸም በሚያደርጉት እንቅስቃሴ ወቅት ላይ መስተጓጉል እየገጠማቸው እንደሚገኝ ምርጫ ቦርድ ገልጿል ባለፈው ወድ ጠቅላላ ጉቢውን ሊያካሄድ የነበረው ባልደራ ስኖርተኛ ዲሞክራሲ ፓርቲ ስብሰባውን ሊያደርግበት የነበረው ጋምቤላ ሆቴል ስብሰባውን ማስተናገድ እንደማይችል በመግለጾ ጉባኤውን ሳያካሄድ ቀርቷል እናት ፓርቲን በተመሳሳይ መልኩ ከሳምንት በፊት የካቲት 26 ቀን ሊያካሄድ የነበረውን ጠቅላላ ጉባኤ መስተጓጉል ይታወሳል የፓርቲው ፕሬዝደንት በዕለቱ በሰጡት መግለጫ ከበላ አካል በመጣ ትእዛዝ መሰብሰብ አትችሉም መባላቸውን አስታውቀው ነበር የሁለቱ ፓርቲዎች ጠቅላላ ጉባኤዎችን ለመታዘበት ስፍራ የነበሩ የምርጫ ቦርድ ተወካዮች ክስተቶቹን በቅርበት የተከታተሉ ሲሆን የሚመለከታቸው አካላትንም አነጋግረው ነበር ወደ ውጭ ዜና ስናልፍ ቭላድሚር ፑቲን ሰላዮችን ያስናቀስ ሰላይ መሆኑ የታየበት ጥቃት ተፈጸመ ተባለ ትላንት አመሻሹን ላይ የአሜሪካ ጦር ፔንታጎን በሰበር ዜና ሰዋል ድሮን በሩሲያ ተዋጊ ተመታብኝ ማለቱን ተከትሎ በርካታ አለም አቀፍ ሚዲያዎች ተቀባብለውታል እንደ አሜሪካው ጦር ፔንታጎን ክስ ከሆነ ድሮኑ የተመታው በጥቁር ባር ሰማይ ላይ ነው ቦታው ደግሞ የሩሲያ ግዛት ሳይሆን ዓለም አቀፍ የበረራ ሀጎ የሚፈቅደው ነው የሚል ነው በአሜሪካ በኩል የቀረበው ነገር ግን ሩሲያ አሜሪካ በቀጥታ በጦርነቱ ላይ ለዩክሬን ወታደራዊ መረጃና መሳሪያ ድጋፍ ማድረጓን በመግለጽ ድሮኑ የስለላ ድሮን ስለሆነ መጥቻው ስትል አንድ ቃል በመስጠት ብቻ ምላሿን አሳውቃለች ታዲያ ተከትሎ በተነሳ አንድ ጥያቄ ነው የቭላድሚር ፑቲን ስም አብሮ የተነሳው ይህ የድሮን ጥቃት ከመፈጸሙ በፊት የሩሲያው መሪ ቭላድሚር ፑቲን የት ነበሩ የሚለው ሆኗል ቪላዲሚር ፑቲን ጥቃቱ ከመፈጸሙ ከሁለት ሰዓታት በፊት ድንገት ወደ ሩሲያ አየር ኃይል ማሰልጠኛ አቪሽን ተቋም ተከስቶ ነበር በዚያ ተገኝቶም ተዋጊ የሩሲያ ሄሊኮፕተር አዳዲስ ማሻሻያ የተደረገለትን ሄሊኮፕተር ውስጥ ገብተው ሲያበሩ እንደነበር አረቲ በቪዲዮ ምስል አስደግፎ ይፋ አድርጓል ከዚህ በተጨማሪ ትላንት አመሻሹ ላይ አንድ የደህንነት መረጃ አስፈንጣል? ተሽከርካሪ ድረገጽ ላይ ደግሞ ፑቲን ድንገት ወደ አየር ኃይሉ ብቅ ማለታቸውን ታይቶ ለምን ተገኙ የሚለው ጥያቄ ሳይመለስ ወደው የአሜሪካ አሰላይ ድሮን ተመቶ መጣሉ ነው በሰበር ዜና ዓለም አቀፍ ሚዲያዎች ያስተጋቡትም አሜሪካ አሁን ላይ ይህ ጥቃት ከተፈጸመ በኋላ ምንም አይነት ያጸፋ ምላሽ እንደምትሰጥ አላሳወቀችም ይህን ተከትሎም በርካቶች አሁን ላይ ይህን ጥቃት የፈጸመው ሌላ ሀገር ቢሆን ምን የሆን ነበር ምላሽ የሚል ጥያቄ ተነስቷል አሜሪካ ይህንን ድርጊት የፈጸመባት የ ሌላ ሀገር አየር ኃይል ቢሆን አጸፎ እንደሚችል መገመት ቀላል ነው ነገር ግን አሁን ላይ አሜሪካ ለዚህ ጥቃት በአጸፎ ወታደራዊ ምላሽ አትሰጥ ነገር የዓለማችን ግዙፍ የኒኩሌል ኃይል ባለቤት የሆነው የሩሲያ ጦር ሆኖባት አለም ይፍረደኝ ከማለት ውጪ ምንም ማድረግ አልቻለችም በዚህም የተነሳ አጋሮቿ የአውሮፓ ሀገራት ከፍተኛ ስጋት ውስጥ መግባታቸውን ያመላከቱ መረጃዎች አመሻሹም ላይ እየወጡ ነው አንድ ሀብታዎች ነን የለዚህ ጠናቋል በያላችሁበት መልካም መልካሙን ተመኘን ሰላም